ይሄው እንደምታዩት ከ542 በላይ ቱሎች አምጥ ሰላም እንዴት ናችሁ? ምርጥ የዮርዳቴክ ተከታታይ ዛሬ ደግሞ የመጣው እንዴት ቴርሙክስን ከተጠቅመን የተለያዩ ዋይፋይ ሃክ ማድረጊያዎች የተለያዩ ስፓም ቱሎችን ወይም ከ500 በላይ ቱሎችን እንዴት ኢንስታል እንደምናደርግ ነው። ባለፈው ከ200 በላይ ነው። በባለፈው ቪዲዮ የተለያዩ ኤረሮች ነበሩት እና እሱን ኤረር ዛሬ ሶልቭ እናደርጋለን ማለት ነው። እና ቪዲዮውን እስከመጨረሻው ድረስ ተከታተሉን። ከተመቻችሁ ላይክ እና ሰብስክራይብ በማድረግ ይሄን ቪዲዮ መጀመር ትችላላችሁ። እኔም ማታቆኝ ካላችሁ ዮርዳኖስ እባላለሁ እና እዚህ ቻናል ላይ በብዛት ስለ ሃኪንግ ቪዲዮ የሚለቀቅበት ቻናል ነው እና ዛሬ ስለ ቴርሙክስ ነው የምናወራው። ቴርሙክስን ኮማንዶችን ከቴሌግራም ቻናል ላይ @yourdatekinfo በአማርኛ በእንግሊዝኛም ጽፋችሁ ሰርች ማድረግ ትችላላችሁ ማለት ነው በመፈልጉ ቋንቋ። እኔ አሁን አፕሊኬሽኑን ከፍተዋለሁ ቴርሙክስን። ከዛ apt update and then apt upgrade እንለዋለን ማለት ነው። update and then apt upgrade እንለዋለን ማለት ነው። apt upgrade እንለዋለን ማለት ነው። ኢንተር እንለዋለን። ከዛ ይሄን ካለልን በኋላ እናንተ ጋር ሊቆይባችሁ ይችላል። ምክንያቱም እናንተ ያላወርዳችሁት ሊሆን ይችላል ወይም አዲስ ጫናችሁት እንትን ሊላችሁ ስለሚችል ትንሽ ተጠብቃላችሁ ማለት ነው። apt install git python እንለዋለን። apt install git እንለዋለን። ከዛ ዳሽ ክፍተት እንፈጥርና ፓይተን እንለውና ከዛ አሁንም ዳሽ እናደርግና ፓይተን 2 እንለዋለን ማለት ነው። በጣም ወደ 400 ምናምን ሜጋባይት ነው። በጣም ይቆይባቸዋል። እሺ 400 ባይጠቀም ብቻ ይቆይባቸዋል። ፋይሉ ሁለቴ ነው 21 ሜጋባይት፣ ሁለቴ 40 ሜጋባይት። ሌላ የሚያወርዱ ፋይሎች ምናምን ስላሉ ወደ 400 ምናምን ሜጋባይት ይጠጋል ማለት ነው። ከዛ ዳሽ እናደርግና ዋይ እናደርጋለን። ክፍተት አድርገን አይፈን አድርገን ዋይ እንላለን ማለት ነው። ኢንተር ሶሪ እዚህ ጋር የተሳሳተነው ነገር አለ። ፓይተን ከዛ አሁንም ፓይተን ዳሽ እናደርግና ሃይፈን ተጠቅመን ዋይ እናደርጋለን ማለት ነው። አያችሁት እዚህ ጋር enable locate package py እቺኛው እዚህ ጋር ተሳስቼ ነበር ማለት ነው። እና እሷን እናርግተናል። ኢንተር እንነካለን። ይሄ አፕግሬድድ እያለን ነው። ከዚህ በፊት እኔ ስለ ጫንኩት ነው ማለት ነው። ከዛ ጊት ክሎን እንለውና ሊንክ እንሰጠዋለን ማለት ነው። ከቴሌግራም ቻናል ላይ ኮፒ ፔስት ማድረግ ትችላላችሁ። ፔስት እንለዋለን። ከዛ እዚህ ጋር እንትኑን እናስተካክላታለን ማለት ነው። ከዛ እንደዚህ ከመጣላችሁ በኋላ ኢንተር እንነካዋለን። ክሎኒንግ ቱ ዳርክ ፍላይ ቱል እያለ ነው ማለት ነው። ይሄንንም ወዲያውኑ ጫንልን ማለት ነው። ከዛ ኤልኤስ ብለን ስናይ ዳርክ ፍላይ ቱል የምትባለውን ጭኖልናል ማለት ነው። ከዛ cd dark fly tool እንላለን ማለት ነው። change directory dark ዲን በካፒታል እንጠቀማለን። dark ወይም cd ብቻ እንጠቀምና dark fly tool የምትለውን ኮፒ አድርገናት እንይዛታለን ማለት ነው። ፔስት እንላለን። ኢንተር እንላለን። እንደዚህ ሆነልናል ማለት ነው። ኤልኤስ ብለን እናያለን። ከዛ ch ሞድን ተጠቅመን ch ሞድ ፕላስ x ብለን እናደርጋለን ማለት ነው። ch ሞድ ፕላስ ኤክስ ከዛ ኢንስታል ፓይ እንላለን ማለት ነው። ኢንስታል py እንላለን ማለት ነው። .py ኢንተር እንነካለን። ከዛ ፓይተን ቱ ኢንስታል ፓይ እንለዋለን ማለት ነው። ፓይተን ቱ ኢንስታል ፓይ እንለዋለን ማለት ነው። ኢንስታል py እንለዋለን ማለት ነው። ሶሪ ዶት እንጠቀምና py እንለዋለን ማለት ነው። ዛ ኢንተር እንነካለን። ኢንስታሊንግ እያለን ነው ማለት ነው። ትንሽ እንጠብቀዋለን ኢንስታል ከሚያደርግልን። እስከዛ ላይክ እያደረጋችሁ ጠብቁኝ ማለት ነው። እንደዚህ እንትን ለማለት ራን ታይፕ ራን ለማድረግ ወይም ቱሎችን ሊስቶችን እንዲያመጣለን ዳርክ ፍላይ ብለን ጽፋለን ማለት ነው። ዲን በካፒታል እናደርጋለን። ዳርክ ፍላይ ብለን ጽፋለን ማለት ነው። ዳርክ ፍላይ
ኤፍን ካፒታል እንጠቀማለን ፍላይ ብለን ጽፋለን ኢንተር እንነካለን ማለት ነው ሻው ቱልስ ስፓም ቱልስ ፋይንድ አባውት አንስታል ኤንድ ኤግዚስት ይላል ማለት ነው እኛ አሁን ቱሎቹን ማየት ነው የፈለግነው እናንተ ከፈለጋችሁ ስፓም ቱሎቹን እየመረጣችሁ ማየት ትችላላችሁ ወይም ሰላ የሚባሉ ለምሳሌ እንደዚህ ፊሸሮችን የተለያዩ ፊሸሮችን ያሳያችኋል እኛውን ቱሎቹን ማየት ፈልገናል እኔ 500 ቱል ስላልኳችሁ ማረጋገጫውን አንድ ቁጥር እንነካለን ኢንተር እንነካለን ማለት ነው ቱልስ ብሎናል ይሄው ከ542 በላይ ቱሎችን እንተናመጥቶልናል ማለት ነው እየፈለጋችሁ እየመረጣችሁ እንትን ማለት ብቻ ነው እኛው እስኪ ምንድነው ትንሽ እንትን በል እየፈለጋችሁትን ማለት ነው ይሄው አሁን እዚህ ጋር ቴርማክስ ስክሪፕት የሚላለ ፓይተር ትዊተር ቦት ምና የተለያዩ ነገሮች እኔ ስለነሱ አጠቃቀማቸውን ስለማላቅ እንትን እንላለን ማለት ነው አይፒ ስካም አለ እዚህ ጋር ያሱ አይፒ እንትን ለማለት ፋይንድ ለማድረግ ሶሪ አሁንኛ የዋይፋይ ክራክ ቱል ነው የፈለግነው ትንሽ እንትን እንጠብቀዋለን የተለያዩ ይሄው አሁን እዚህ ጋር ቪዲዮ ዳውንሎደር አለ ትንሽ እንትን እናደርገዋለን ማለት ነው እዚህ ጋር ኮል ፕራንክ የተለያዩ እንትኖች አሉ ማለት ነው ይሄው እዚህ ጋር CIA ሃኪንግ ቱልስ አለ FB ፊሽንግ አለ ወይም ፌስቡክ ቢትኮይን ሃኪንግ ቱልስ አለ የፈለጋችሁትን እየመረጣችሁ እንትን ማለት ነው እኛ ዋይፋይ ፊሽንግ እንትን ነው የፈለግነው ዋይፋይ ክራከር እሺ ትንሽ እንጠብቀዋለን እንትን እናደርገዋለን ስክሮል እያደረጋችሁ ማየት ብቻ ነው ማለት ነው እዚህ ጋር 100 ትንሽ እንጠብቀዋለን እና እዚህ ጋር ዋይፋይ ብሩት ክራከር የምትላለች እሷን እንትን ማለት ትችላላችሁ ከፈለጋችሁ እናንተ ዋይፋይ ፑምፒን ምናምን ብቻ የዋይፋይ ክራኪንግ እንትኖች ናቸው እኛ አሁን ዋይፋይ ብሩት ክራክ 135 ቁጥር ላይ ነው ያለው 135 ቁጥር እንነካለን ኢንተር ኢንስታሊንግ ክሎኒንግ ቱ ዋይፋይ ብሩክ እንደዚህ ጠይቃቸዋል ኢንስታል አድርጎ ጨርሶልናል ማለት ነው ባክ ኦር ኤግዚት እኔ ባክ ማለት ፈለኩኝ ቢን እንነካለን ማለት ነው ቱልሶችን ይዳርድርላችኋል ከዛ ባክ 00 እንለዋለን ኢንተር እንነካለን ማለት ነው ከዛ 0 እንነካና ኤግዚስት እንለዋለን ከዛ ኤሊስ ብለን ስናይ ሶሪ ሲዲ እንላለን ኤሊስ ብለን ስናይ ዋይፋይ ብራ ይሄው እዚህ ጋር እንትን ዋይፋይ ብሩት ክራክ የምትለዋን የጫናትን ፋይል ኢንስቶል አድርግቶልናል ማለት ነው በዚህ መልኩ መጠቀም ትችላላችሁ እና ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ እንዲሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ ማለት ነው እና የዛሬ ቪዲዮ ይሄን ይመስላል ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ እንዲሁም ለጓደኞቻችሁ ሼር አድርጉላቸው እና ዛሬ የተጠቀምነው ቱል ምን ይባላል ከተባላችሁ ዳርክ ፍላይ ቱል ትባላለች ማለት ነው እሷን ነው ዛሬ ያየነው ማለት ነው እስከመጨረሻው ድረስ ስለተከታተላችሁ አመሰግናለሁ ከልብ ነው የምወዳችሁ ቻው